ይሄንን አፕሊኬሽን በመጠቀም የፈለኩትን ነገር ሀክ ማድረግ እችላለሁ? አዎ በሚገባ። ሰላም እንዴት ናችሁ ውድ የቻናላችን ቤተሰቦች፣ ዛሬ ገራሚ ፕሮግራም ይዤላችሁ መጥቻለሁ። በዚህ ቪዲዮ ስለ ተርማክስ የምንማማር ይሆናል። በተርማክስ ዙሪያ ሁለት ፖይንቶች ላይ እናተኩራለን። ስለ ተርማክስ ምንነትና ስለ ተርማክስ ጥቅሞች የምነግራችሁ ይሆናል። እንጀምር። ተርማክስ ማለት የአንድሮይድ ተርሚናል ኢሙሌተር ነው። ተርሚናል ኢሙሌተር ማለት ኮማንድ ላይን ያለው ኢንፑት የሚቀበል አውትፑት የሚያሳይ እንዲሁም ኤረር የሚያሳይ ማለት ነው። በአጭሩ ኮንሶል ማለት እንችላለን። ተርማክስ አንድሮይድ ስልኮች ላይ ብቻ የሚሰራ አፕሊኬሽን ነው። ማንኛውም ቨርዥን 5 እና ከዛ በላይ የሆነ ስልክ ላይ ሩት አክሰስ ሲያስፈልገን እንዲሁም ምንም ሴትአፕ ሲያስፈልገን መጠቀም እንችላለን። ነገር ግን ስልካችን ከቨርዥን 5 በታች ከሆነ ደግሞ ሩት አክሰስ ይጠይቃል። ተርማክስ ከካሊ ሊኑክስ ጋር ይመሳሰላል፣ ምክንያቱም አብዛኛውን ጊዜ ለሃኪንግ ተግባር ስለምንጠቀመው ነው። ተርማክስ የተሰራው በኢኮኖሚ ዝቅተኛ ለሆኑ ኮምፒውተር ማግኘት ለማይችሉ ሰዎች ታስቦ ነው። እንደ ካሊ ሊኑክስ በተርማክስ የፈለግነውን ማድረግ ባንችል እንኳ ከካሊ ባነሰ መልኩ ካሊ ላይ ያለውን አንዳንድ ነገሮች በተርማክስ መጠቀም እንችላለን። ተርማክስን ኢንስቶል ስናደርግ ባይ ዲፎልት ተርማክስ ውስጥ ኢንስቶል የሚሆኑ ፓኬጆች አሉ። ነገር ግን የተለያዩ ፓኬጆችን መጠቀም ከፈለግን ኤፒቲ ፓኬጅ ማናጀርን በመጠቀም ኢንስቶል አድርገን መጠቀም እንችላለን። ተርማክስን በመጠቀም የተለያዩ ኦኤስ ስልካችን ላይ ረን ማድረግ እንችላለን። ለምሳሌ ካሊ ሊኑክስን። አሁን ደግሞ የተርማክስን ጥቅም ነግራችኋለሁ። ተርማክስ ለብዙ ነገሮች ያገለግላል። አብዛኞቻችን ብዙ ጊዜ የምንጠቀመው ለሃኪንግ ተግባር ነው። ለሌላም ነገር መጠቀም እንችላለን። ለምሳሌ ለፕሮግራሚንግ፣ በተለያዩ ፕሮግራሚንግ ላንጉጆች ኮድ ጽፈን ኮምፓይል ለማድረግ ይጠቅመናል። ለምሳሌ በሲ++፣ ፓይተን፣ ኖድ፣ ጃቫስክሪፕት፣ ሩቢ እና በመሳሰሉ ላንጉጆች ኮድ ጽፈን ያንን ኮድ ኮምፓይል ለማድረግ ወይም ደግሞ ረን አድርጎ አውትፑቱን እንዲያሳየን ማድረግ እንችላለን ማለት ነው። እንዲሁም ለኢንፎርሜሽን ጋዘሪንግ፣ መረጃ ለመሰብሰብ፣ ለሶሻል ኢንጂነሪንግ አይፒ በመጠቀም ሎኬሽን ትራክ ለማድረግ፣ ዋይፋይ ሃክ ለማድረግ እና ለመሳሰሉት ያገለግላል። ይህንን አፕሊኬሽን በመጠቀም የፈለኩትን ነገር ሃክ ማድረግ እችላለሁ? አዎ በሚገባ። ተርማክስን በመጠቀም ሃክ ማድረግ የምንችላቸውን ነገሮች እንይ። አንድሮይድ ስልኮች ዋይፋይ፣ ኤፍቢ፣ ዋትስአፕ፣ ጂሜል፣ ያሆ፣ ያንዴክስ፣ ፔይፓል፣ ቲክቶክ፣ ዌብ ካሜራ፣ ኔትፍሊክስ፣ ስናፕቻት፣ ትዊተር እና ያልጠቀስኳቸው በጣም በርካታ የሆኑ ሶሻል ሚዲያዎችን ሃክ ማድረግ እንችላለን። ሁሉንም ዘርዝሬ ለመጨረስ ታይም አይበቃኝም። ብቻ ምን አለፋችሁ ሶፋችሁ ላይ ተቀምጣችሁ የፈለጋችሁትን ማድረግ ትችላላችሁ። ኦኬ ጓደኞቼ፣ ይሄ ክፍል 1 ነበር። ስለ ተርማክስ በአጭሩ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። ሃከር መሆን ትፈልጋላችሁ? ምንም አታስቡ። በተርማክስ ብቻ ገራሚ ሃከር መሆን ትችላላችሁ። በተከታታይ በዚህ ቻናል ላይ ስለ ተርማክስ ፕሮግራም ሰርቼ የማቀርብላችሁ ይሆናል። ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። የዩቲዩብ ቻናሌን ሰብስክራይብ በማድረግ ሃክ ለማድረግ ሞክሩ እያልኩ እሰናበታችኋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ያገናኘን። ቻው።